እንዴት ነህ? አማን ነው ወይ? እግዚአብሔር ይመስገን። ሰላም ነው? እሺ ኖሮ። እንዴት ነህ? አለን። ቤት ገባ? ትላንት ዘጠኝ ሰዓት ከሌሊቱ አንተ ምርህን ነው አንተን እስቀጥቅጦ በታም እንደው ቸኩለ ኑሯል። ምን ታደርጋለህ? ከትላንት ወዲያ ነው ትላንት? አንተ ያጠርፋችሁታል። እና እንዴት ነህ? እንዴት ነበር ምርኮ? የተንዛዛ ነበረ ወንድም አለም። እግዚአብሔር በቸርነቱ ለሚያደርገው ሰልስ ነገና እሑድ ልናደርግ ነበረ። ማነው ቅዳሜ ልናደርግ። እኔ ራሱ ሀይል ይዘን እንመጣለን ደውልልኝ ብያል ነበረ። ዝግጅታችን እኮ ለዛ አመጣጥ የምንሄድ ገርሙ ጓደኞች አይንትን ከሀያም ቢሆን ይችላል እያል ኧረ እንዲያው ጆን በሚያውቀው ኧረ በጣም አሪፍ ነው። ብዙ ምርኮ አለ። ወደ 160 ምናምን አካባቢ ሳይደርስ ቀረብን ነው ምርኮኛው። ነፍስ ወከፍ ነው ብሬን ጨምሮ። ኧረ እንትን ምርኮኛ ሰዎችን ያለ መስሉኝ። አዎ ሰዎቹን ከነ ነፍሳቸው የተያዙ እስከ ነፍሱ የተያዘው መቶ ስንት? 161 አካባቢ ሰከላ የገባው መሳሪያስ? መሳሪያ የነፍስ ወከፍ የእኛ ብርጌድ ብቻ የገባ 182 አካባቢ። 182 የቡድን አንድ ዲሽካ ሶስት ብሬድ በእናንተው ብርጌድ የትልልዩ ሳይገባ ማለት ነው። ቶታል 7 ብሬን 2 ዲሽካ 4 ናይፈል። አንተ በጣም ምርጥ ነው። መገናኛ የእንትን እንትን ይደቀም የቡድን እንትን የሻለቃዋ 4 መገናኛ አራት ሻለቃ እንዳለች ማለት ነው። ማዘዣ እንትኑ ደግሞ ሬዲዮ ሬዲዮ ማዘዣ ሬዲዮ እሱ በተመሳሳይ ከኛ ጋር የገባ አንድ ነው። እናንተ ጋር የገባ አዎ፣ ከዋና ማዘዣ ጣቢያው ጋር የሚገናኝ ማለት ነው። ኧረ በጣም አሪፍ። ስናይፐር 4 ዲሽቃ 2 ታምር እኮ ነው የሰራ ጊዮን ነው የረዳችሁ። እንዲያው ከየትም ቦታ አልተሰራም። ብሩስ ብር ሙሉውን ነው እንዳለ እንትን ያሉት። እንግዲህ ንግድ ባንክ የሚለን 30 ሚሊዮን ነው። 30 ሚሊዮን እኛ ደግሞ ያገኘን 4,500,000 ምናምን ሺ ነው። እናንተ ያገኛቸው 4,500,000 ገበሬው በየእጁ ወስዶታል የሚባለው እውነት ነው? እውነት እንደዛ ስለሆነ ነው እንጂ እሱ ካላችሁ እንደዚያ ነው ማለት ነው። እነሱ ካሏችሁ እንደዚያ ነው ማለት ነው። ውሸት ነው ማለት። ከዚህ ደግሞ መጠን ተቋሙ ላይ ስናረጋግጥ እኛ ትንተንበርቱ እና ሙሉ ለሙሉ ነው የተደመሰሰ። ሙሉ ለሙሉ ነው የደመሰሳችሁት ኃይሉ? ያው ውስጥ ምን እንትን ነበረች መጨረሻ ትንሽ ያለ መስማማቶች ነበሩ። ግን ማኖች አሉ አለ መስማማቶች ነበሩ እና በሱ ምክንያት ያው ምሽትም ጭምር እንትን አለን። የዛ ቤተክርስቲያን ውስጥ ገቡ ምናምን እንትን አሉ። አብዛኛው እንደዛ መጨረሻ በምርኮ መገጫጨት ሲጀምር የጣለ መውጣት ጀመረ አደሩ። አሪፍ ነው። ትልቅ ስራ ነው እኮ የተሰራ። ሀትም ቦታ አልተሰራም። ደጋዳሞት ማታ ወጣሉኝ ወጣ። ትላንት ምስያ እኮ ነው በነገራችን ላይ ከከተማም ያስወጡት። ከከተማ ትላንት ገብቶባቸው ነበር፣ መልሶ ገብቶባቸው ነበር ሲከቡት ሩጫ በሩጫ ሌሊት 5 ሰዓት ወጡ። ኃይለኛ ተኩስ ነበር አሁን እዚች እንትን ላይ እና ወጧል፣ ጠቅሎ ለቋል። ከዚህም በኋላ በቃ አከርካሪው ተሰብሯል እኮ። በጣም ነው እኮ የተደሰቱ። በጣም 15,000 ክላሽ 15,000 ክላሽ አሁን በመቶ ስልሳ በመቶ ሰባ ገብቻ የክላሽ
ኧረ በጣም ደስ ይላል። የብሬንስ የብሬን ብዙ አይደለም የተገኘ ወደ 4200 አካባቢ ነው። 4200 የድሽቃስ አንድ ሺህ 500 በቃ ይሄ እንግዲህ 5 ዓመት ያዋጋል። እንግዲህ በየቀጠናው ነው በየእጁ ስለገባ ትንሽ አይ የድሽቃው እኮ በየድሽቃ ለማድረግ ያስቸግራል። ኧረ በጣም ምርጥ ነው። አይዟችሁ በቃ ክፍለ ጦሩም ስለገባ 3 ብርጌድ አይደለ የገባ ከእናንተን በእርግጥ አራተኛ እንትን አለች መሰል ቢተው ሻለቃ ማንኩሳ ቢተው ሻለቃ ገብታ ነበር። ተሎ ሆኖ ነው እንጂ እኮ ሁሉም እኮ ሊመጣ ነበር ሲጀመር። አንተ ቢተው ሻለቃ አሁን እየጠነከረች ነው በጣም በጣም በስንት ስቃይ እሷ እንዳቋቋ እንደተቋቋመች ብታይ ግርም ይልሃል። ኧረ በቃ አሁን ወኔ እየመጣላቸው ነው። ባለፈ ማንኩሳም አብረን አይደል የገባን? አዎ። እና ጀማሪ ስለሆኑ ምናምን ደነገጡ ለጊዜው። ያዝ እንዳትንቀሳቀስ በከዘራ ነው ምንል ምናምን እያለ በጣም ተዋጉላቸው። አረ አሁንማ ጀግና ጀግና ልጆች አለ። አረ ክስላይስ ረሴ ረሴ በቃ አሪፍ ነው። በጣም ምርጥ ስራ ነው የተሰራ። አሁን እየጠነከሩ ነው። አዎ እናንተ መስ ያሉና አሁን ያጠድነው እቅድ ስመስና ምንምታ ሚል እንትን ነበረው የኛ ያው ብዙ ስለሆነ መግቢያ መውጫውን አባል ያስበላብናል። አሁን ይሄ ወደዚህ ይመጣል ወይም ጠቅሎ ይሸሻል እርግጠኛ ሆኝ። አዎ ልክ እንደ ቁጡ አስማ ወለጋ ተሻግረም ይችላል። አዎ በቃ ልክ በሱ ልክ ነው። አዎ እስኪ ተዘጋጁና እኛም ዝግጁ ነን። ሁሉም ተጠርንፎ ነው እኮ የሚጠብቅ። ጠቅላላ የኛ ጦርም ያለው ወንድ ነው። አምስቱ አብሻለቃ አሁን ከተማ ገብታለች። አስምሬት መውጣት መቻል አለብን። አሁን በየትኛውም እንትን ከተማ እንግባ እንጂ ወደ ካምፕ አንመለስም የሚል እንትን ያለው ጦሩ። በቃ በሉሽ እደውልሃለሁ። እንደዛ ስለሆነ አዘጋጁ። እሺ እሺ በላይዟቸው እደውልሃለሁ።